ካርገው ፕሮግራማችን ይከተላል። አሁንም ሌላ አንድ ሰው ደግሞ መስመር ላይ አለ። ሄሎ ሄሎ፣ ጤና ይስጥልኝ። ጤና ይስጥልኝ። ጤና ይስጥልኝ። ሰላም ነው ወይ? አሎ ብሬ ላፎንቴን ብርሃኑ ተዘራ፣ እንዴት ነህ? አሎ፣ እግዚአብሔር የተመሰገነ ይሁን። አሎ፣ ኑርልኝ። አሜን አሜን። ማይክራፎን ለምን እንደደወልኩን ሳካል። እንግዲህ እኔ እስካሁን እንግዲህ አላወቅኩም። ምናልባት እንግዲህ ወደፊት ታውቃለህ፣ በእርዳታ ስራ ጉዳይ ምናልባት ሊሆን ይችላል። አይደለም ብሬ ጋር አንድ አሪፍ ዜና አይጠፋም፣ አሪፍ ነገር አይጠፋም ብዬ ነው የደወልኩና፣ እስኪ አንድ አሪፍ ነገር ንገረኝ፣ ጥሩ ነገር። ያው እንግዲህ አሁን እኔ ጋ ያለው ዜና ያው በጎ ነገር ከማድረግ ጋር የተያያዘ ነው። እሺ። በከተማችን ውስጥ እዚህ በአሜሪካ በተለይም ዲኤምቪ ኤሪያ ከሚባል ውስጥ ነው በአብዛኛው። አዎ፣ ዲሲ ሜሪላንድ ቨርጂኒያ። ያው ዲሲ ሜሪላንድ ቨርጂኒያ ማለት ነው። በዚህ ውስጥ ያው ከሰላሳ አመት በላይ ድምፃዊነትና ማሲንቆ እየተጫወተ የነበረው ማለት ያለው ሰጠኝ አጠናው በጠና ታሞ ነበረ እና ለዚህም ለታመመበት ነገር ሁለት አይነት ህመሙ ሁለት ነው። አንደኛው ያው ዲያቤቲክ ያው ሁሉም ሰው ላይ ያለ ነገር ነው፣ ግን በዛ ላይ ኒሞኒያ የሚባል በሽታ ይዞት ነበር የሳምባ ምች እና ኒሞኒያ ደግሞ ለመታከም መድኃኒቱ ከዘጠኝ ወር እስከ አንድ አመት ድረስ የሚፈጅ ትዕግስት የሚጠይቅ መድኃኒት ነው ህክምናው። ያንን ለማድረግ ብዙ ወጪ ይወጣል፣ ግን የህክምናውን ነገር በነፃ የሚያገኝበትን መንገድ እየሞካከርን ባለንበት ሰዓት ያው ይህንን ነገር ደግሞ ከዘጠኝ ወር እስከ አንድ አመት የሚፈጅ ስለሆነ ለዚህ ልጁ ስራ ትቶ ቤት ውስጥ ስለሚውል ቤት ውስጥ ደግሞ የቤት ኪራይ ያው ምግብ የተለያየ ቴኬር የሚያደርገው ሰው ስለሚያስፈልግ ለዛ ወጪ የሚያስፈልግ ገንዘብ ነበረ። ሄደን አየነው። በጣም በሚያሳዝን ሁኔታ ነው የነበረው። ስለዚህ እንግዲህ ሁላችንም ተሰባስበን ኮሚቴ ፈጠረንና ኮሚቴዎች ተሰባስበን ግብ ያደረግነው ወደ $50,000 ነው። እንግዲህ ግን በአጠቃላይ የተሰባሰብነው ኮሚቴዎች አለን። እኔ በተለይ የኮሚቴው አባሎች አራት ነበርም ማለት እኔ፣ አልማዝ፣ ጌታቸውና ተፈራ የሚሉት እና በአብዛኛውን ስራ እንግዲህ አስተባብረን ጠቅላላ እዚህ አካባቢ ያሉት የሬዲዮ የቴሌቪዥን እንዲሁም የጋዜጣ የተለያዩ ሚዲያዎች እርዳታ አደረጉልን። ሬስቶራንቶች፣ የተለያዩ ድርጅቶች እንዲሁም ከቬጋስ ሀገር እንደዚሁ ወደ 2000 ምናምን ብር ከዛም አዋጥቶ አምጥቷል። በአይነቱ ግን በጣም ለየት የሚለው እንግዲህ ምናልባት ልታውቀው ትችላለህ፣ ክላውድ ላውንጅ ባለቤት ዳዋ፣ አቶ ዳዋ። እሱ ደግሞ በጣም እንግዲህ ኤርትራዊ ነው፣ ግን ሰው መሆን ብቻ እንደሆነ ትልቅነቱን ያሳየን ነው። እና ለዚህ ልጅ በቤቱ በአንድ ቀን ምሽት $5,000 አዋጡ። ጠቅላላ እንግዲህ ማዕዛ ቤት ትልቅ ዝግጅት አድርገን ነበረ። የቀረ ህዝብ የለም፣ የእሱ ወዳጆች ጠቅላላ እዚህ ዲኤምቪ አካባቢ የሚገኙ አርቲስቶች ሁሉ፣ በአጠቃላይ ሁለት ባንዶች ነበሩ እና በጣም በሚገባ ሁኔታ ዝግጅቱ ተደርጎ ፈንድራይዚንጉ በጣም እየተሳካና በጣም በጣም የሚገርምና ህብረት፣ ትልቅ ፍቅር የታየበት ፕሮግራም ነው ያለፈው እና በዚህ ፕሮግራም ላይ በአጠቃላይ ከሁሉም ጋር ተሰባስቦ $34,606 ገቢ ሆኗል እና በጣም ደስ ብሎናል። ዋው! በጣም በጣም ይሄ ትልቅ ዜና ነው ብሬ፣ ትልቅ ዜና ነው። በጣም ነው ደስ የሚለው። ኦልሞስት ከግማሽ በላይ ካሰባችሁት ከግማሽ በላይ አግኝታችኋል ማለት ነው። የተወሰነ ነው የቀረው ማለት ነው። አዎ፣ በቃ እንግዲህ አሁን ግባችን 50 ሺህ አለን እንጂ አሁን ያለ የያዝነው ገንዘብ ራሱ ለምንፈልገው ነገር በቂ ነው። ማለትም ጥሩ ሁኔታ ላይ ነው ያለው። ያለውን ግን ጎፈንድሚ የሚል ተዘጋጅቷል። ጎፈንድሚ ፔጅ ላይ የእሱን ስም በኢንተርኔት ላይ በየፌስቡኩ ተበትኗል። ሁሉ ጎፈንድሚ ላይ ገብቶ 10 ብርም 20 ብርም 5 ብርም የቻለውም መርዳት ይችላል። በጣም ደስ ይላል። የምንፈልገውና በጣም ትልቁ የሆነውን ነገር አሳክተናልና በወቅቱ በማዛ ሬስቶራንት ላይ በተደረገው ዝግጅት ላይ የተገኙትን አርቲስቶችም ጠቅላላ ህዝቡንም በጣም በጣም እግዜር ይስጥልን፣ እናመሰግናለን። ስኬታማ ሆነናል። ከዚህ በተረፈ ደግሞ ሰጠኝ ድኖ ህዝቡን የሚያመሰግንበት ጊዜ
ይምጣላለው አሁን ዛሬ በፌስቡክ በተነና ሊፋ አድርገናል የገባውን ገቢ ከዚህ በኋላ ደግሞ በመቀጠል ፈጠኝ ራሱ ብሩ እሱ ጋር ሲገባ ማለትም ራእጁ ላይ ሲጠጣው ያለውን ነገር በቪዲዮ ቀርጸን እሱም ህዝብን ያመሰግናል እግዚአብሔር ድሉና ድሉን ሰጥቶ ጤናው ተመልሶ ደግሞ የምስጋና ፕሮግራም ለማድረግ ያብቃላለው ይሄው ነው በጣም በጣም ደስ ይላል ከዚህ በላይ ምንም የለም እንግዲህ ይሄንን ስላካፈልከን ብሬ በጣም እናመሰግናለን አድማጮቻችንም ወይም በሶሻል ሚዲያ ላይ ያሉ ተመልካቾቻችን በሙሉ ጎፈንድሚ ሰጠኝ አጥናው ብላችሁ ጉግል አርጋችሁ እንድትጨምሩ እናሳስባለን ብሬ በጣም ነው እናመሰግነው በጣም እንወዳለን በጣም በጣም እግዚአብሔር ይስጥልኝ እናንተም ባጋጣሚ ይሄንን ነገር እንግዲህ በጭምጭምታም ሰምታችሁ ሆናል ወደኔ ተደውሎ ይሄን አይነት ነገር ተጠይቄ ለህዝቡ ይሄን አይነት ነገር እንዲተላለፍ ማድረጋችሁ እግዚአብሔር ይስጥልን እናመሰግናለን ሁላችሁንም እንወዳችኋለን ይሄው ነው በጣም ቴንክ ዩ ብሬ እንግዲህ መልካሙን መኝላለሁ መልካም ቅላሜና ወደ ዘና ፈታበል እና ከቪኦኤ ጋቢና ቪኦኤ ነበር የደወንልህ በልሽ ቻው